አግዱሬ ምን ሆነ? ማይኩን ስጠኝ። እሺ ስጠው። እኔ አገልጋይ ነኝ እኮ። እኔ መናገር አቅቶኛል ማለት ጌታ አመስግኑ መጀመሪያ እግዚአብሔር ሰው ሲናገር እየቀለደ ነው መሰለኝ ከምር ነው መናገራቸው ሲሄድ ምን ማለት ሆኖ ይያልኩ ነው የሄድኩት በጣም ትንቢት መረምራለሁ ግን ተመረመርኩኝ ቆይ ተዚላችሁ ከሆነ ትንቢት ስነግራው አንተ ነብይ አትቀበልም ትንቢት አትቀበልም ግን በዚሁ ልብህ ነው ተነብያለሁ ይሄን ተነብየኩልኝ አው እንግዲህስ ቻሎስ አው እሺ እና ትልልቅ አራት ነገሮች ተናግሮይ ነበር አራት ትልልቅ እስቲ የነበራችሁ ጥቂት ናችሁ የነበራችሁ ማለት ነው አልነበራችሁም ሌላቻችሁ ለእናንተ መልስ ስለሆነ ነው ማውራው መጀመሪያ እንዲያለ እኔ ተጨንቄ ነው የመጣሁት አገልጋይ ነኝ የመስራች ቃል ቤተክርስቲያን መስራች ነኝ ራሴ እንዲህ ስታዩኝ አልመስልም አይደል አልመስልም አዎ አልመስልም እና የሆነ አጣብቂኝ ውስጥ ገብቻለሁ 200 ሺህ ብር ለሆነ ስራ ብሎ ሰው እኔ ለባለቤቴ ስራ ነው እንጂ ለኔ አይደለም እኔ አልሰራም አገልጋይ ነኝ በሷ ምክንያት በልተውኛል ይዞ ተዚላችሁ ከሆነ ሆሊ ስፒሪት 200 ሺህ ብር ነው ብሎ ተናገረው አዎ በጣም ብዙ ነገር ፕላን አድርገው እጅግ በጣም ብዙ ነገር ፕላን አድርገው ፕላን ያደረጉት ደግሞ ቀላል ነገር ልንገር ፕላን ያደረጉ 200 ሺህ ብር ያለው 200 ሺህ ብር 200 ሺህ ብር አዋጣ ለሶስ ብንሰራ ብለው ይስማይ ነው ካንተ 200 ሺህ ብር ይጣበቃል አሉ ይስማይ ነው አዎ ካንተ 200 ሺህ ብር ይጣበቃል እኛ 200 ሺህ ብር እናመጣለን ብለው ነገርየውን አስጀመሩ እንደገና ደግሞ 20 ሺህ ብር ብለው እሱም መሪ ነው የቤተ ክርስቲያን እሱንም ሲናገር ነበር ጌታ እውነት ነው ከ200 ሺህ ብር በፊት 20 ሺህ ብር ተበልተሃል አዎ በቃ የለኝም እሷ ነበርች የነበረችው 220 ሺህ ብር በዚህ ተነሳ ባለቤቴም ልጆቼም ተጣሉኝ ይሄንንም ተናግራል ሰላም እንደሌለ ብለሃል አሁን ግን ሰላም ትሆናለች ብለሃል የዛንከ ሁለት መቶ ሺህ ብር ተብሎ ፕሮሰሱ ተጀመረ ልክ ፕሮሰሱ ሲጀመር የፕሮሰሱ ማስጀመሪያ ተብሎ 20 ሺህ ብር ትክክለ ሰጣቸው ለነሱ የፕሮሰሱ ማስጀመሪያ ብለው የፕሮሰሱ ማስጀመሪያ ተብሎ 20 ሺህ ብር ካንተ ምን አሉ ወሰዱ አዎ ወሰዱ ካንተ ወሰዱ በዛ ምክንያት ቤት ከባድ ችግር ተፈጠረ አዎ because 20 ሺህ ብሩን የወሰርክበት መንገድ ሮንግ ስለነበረ ቤት ከባድ ችግር ተፈጠረ አዎ አሽቼ ነው ማለት አዎ ሌላ ነገር ብልሃት ነው ወሰደው አዎ አዎ ይስማይ ነው ከዛ በኋላ የባለቤትህን እምነት አጣ የልጆችህን እምነት አጣ አሁን ልጆችህ ምንም ነገር ብትላቸው አያምኑም ባለቤትህ ምንም አያምኑኝም በቃ ምንም ነገር ባለቤትህ ብትላት አታምንም ልጆችህም ቢሉ አያምኑም because አሁን ሜዳ ላይ ያስቀራቸው አንተ እንደሆንክ ነው የሚያቁት ይሄ ሁሉ ችግር የተፈጠረበት ምክንያት አንተ ተታለ መሆኑን አያቁም ይስማይ ነው ኦ እኔ አመታራ ነኝ በቃ ጨንቆይ ነው የወጣሁት ሲያስጨንቁኝ ከቤት አዎ አዎ በጣም ዲስተርብ አረጉኝ እኔ እዚህ ጋር ሌላ ቦታ ነኝ ሆቴል 100 እየተከፈልኩ ከቤት ወጣል ወጥቼ በቃ የ6 ቀን ሙቫይሬን አስቀምጬ ነው ያደርኩት እሱ እንዳለው ይሄን ከመናገሬ ትልቅ በጣም ሚራክል የሆነብኝ ወርታይ ስለመጣ ሶማሌ ክልል አገልግሎት ቸርች አለ አለኝ አዎ አብደር የሚባል ታቃለህ አዎ ነብይ እኮ ነው የሚገርማችሁ ነብይ ነው ሰውየው የገረመኝ ነው አሁን እግዚአብሔር ሰው ያለው ማለት ነው ለዛ ነብይ
ይአብድሪ ለሚባል በመንፈስ ለሚሰራው ነብይ እኔ በመንፈስ መስራቱ አላወኩም ነበር። በእውነት አላወኩም ነበር። ቸርቹን ለሱ ነበር የሰጠሁት። ለካ በባድ ስፒድ ነው በሌላ እንዲህ ብዙ ምእመን አምጥቶ ነበር። አላወኩም። ትልልቅ አገልጋዮች ተንብየውለታል። ስማቸውን በነግራችሁ ትደነግጣላችሁ። አልጠራም ስለማልጠራ አልጠራም እኔ ትደነግጣላችሁ ያልኩት እኮ ስለማልጠራ ነው። መልካም ነው የተናገሩለት። ግን እዚህ ስመጣ አዲስ ንግግር ዴ እሱ ሰው አለኝ በክፉ መንፈስ ነው ያለበት እስካሁን ያመጣቸውን ሰዎች አለ በእንደዚህ ናቸውና ሰዎችም ራሳቸው ተከክለ አይደሉም አለኝ። እና ይሄ ሰው አለኝ አርብ ጌታ ዮስ ያነሳዋል አለኝ። አርብ እንዴ አርብ ይሞታል? አዎ እንዴ ሄድኩኝ ከዚህ እኔ አሁን አርብን የጠበቁት ይሄ ሰው አርብ ብሏል። በቃ አርብ ካለፈ ቅዳሜ እንኳን ቢሆን ውሸት ነው ብዬ እውነት ነው ማውራላችሁ። ጌታ ካለ አለ ነዋ። ስለዚህ ሄድኩኝ አጣብቂኝ ውስጥ ሆኜ ነው ሄድኩት። አሁንም እችን ለመመስከር ተክል በጣም ከብዶኝ ነው የመጣሁት ከጅጅጋ በአይሱዚ ማለቴ ነው። እና ሄድኩኝ ጠበቅኩኝ ሮብ ሄድኩኝ ሐሙስ ሐሙስ ሰውየው የለም። አርብ ማታ ሁለት ሰዓት ሞት አሉኝ። እውነት ነው እንዴ? ማየት አለብኝ አብድሬ ሞሰደ ብዬ ሲሄድ ሰውዮ ሞተዋል። ወደኩኝ ለራሴ ደንግጬ ወደኩኝ። በእውነት ነው የምላችሁ እንዴ? እውነት ነው እንዴ? ሞተ ብዬ በቃ ሞተ። ስማኝ ሐሙስ አርብ አርብ ዕለት ድንገት እሱ ይጠፋባቸዋል። ዲስአፒር ያደርጋል። አርብ ዕለት ዲስአፒር ሲያደርግ እነሱ ከተማ ውስጥ የሌለን ይመስላቸው፣ ነገር ግን መንፈሳዊ ዓለም ላይ አርብ ዕለት ሲሞት አይዋል። ስማኝ መንፈሳዊ ዓለም ላይ ይሄ ከሶማሊያ ክልል ጋር የተነካካ ነገር ያለውን አገልጋይ ሳየው ቢፎር ከጥንቆላው ዓለም ውስጥ ነፃ የወጣ ልጅ ነው። በእናንተ ሚኒስትሪና በእናንተ አገልግሎት ከእሱ ጋር በሀሳብ ተጋጫችሁ? እውነት ነው የተጋጫ አብድሬ ነው የሚባለው? አዎ አብዱ አብድሬ ስሙ እንደዛ ነው። በሐሳብ ተጋጫችሁ? አንተ ጌታን የተቀበለ መስሎ አምነ ቸርች ሰጣው? እውነት ነው። እሱ ልጅ ግን እስቲላው ጌታን አልተቀበለም። የሚያገለግለው ባጋንንት መንፈስ ነው። ይስማይ ነው አብድሬ የሚባለው እስቲላው ቢኮዝ የወጣው ጠንቋይ ቤት ካዳሚ ነበር ልጅ። አሁንም መልእክት ያመጣል፣ ፕሮፌሲ ይናገራል፣ ሰዎች ከ በሽታ ይነሳሉ። ኢቭን መራመድ የማይችሉ ሰዎች በስቱግሪ ለመደረበት ታምራቶች ሁሉ ይህ ሁሉ ታምራት የሚሆነው ግን በጨለማው ዓለም በተቀባው ቅባት ነው። በእግዚአብሔር ዓለም ውስጥ ባለው አንዊንቲንግ አይደለም። እሱ ሰው ይሄ ይሄ አብዱር የሚባለው ልጅ ያንተን ሚኒስትሪ ፍቃድ ፔፐር ለመውሰድ በማይንዱ ፕላን አድርጎ ሲንቀሳቀስ አየሁት ከስድስት ወር በፊት። ሶ ሰዎችን አስተባበረብህ፣ አሳመጸብህ፣ ፋይት አደረጋችሁ። ቢኮዝ ፋይት ያደረጋችሁት ካንተ ስር ሆኖ መስራት አይፈልግም። የቸርቿ ቪዥነርና ፋውንደር ሆኖ ነው መስራት የሚፈልገው። ስቲል ነው ግን መልእክት የሚያመጣው ከሲኦል ነው። እሺ ኢየሱስ ሁሉ ጊዜ ናይት ምሽት 9 ሰዓት ሲሆን ለተምይ ና እናንተን መጥቶ በህልም ጌታ ኢየሱስ ተገለጠልኝ አላችሁ። እውነት ነው፣ እግዚአብሔር ምስክሬ ነው። ጌታን የተገለጠልኝ ነው ብሎ የተናገረ በህልም ጌታ ኢየሱስ ተገለጠልኝ፣ እዚህ ስፍራ ነው ያንተ ነገር ያለው አለኝ አላችሁ። መጣ፣ አመናችሁት። 3 ወር እንኳን አላስተማራችሁትም። በ3 ወር ውስጥ የሚገራርሙ ሚራክሎች ሆኑበት። 3 ወር አዎ 3 ወር ደህንነት ሳይማር ምንም ሳይማር ሚራክሎች ኤቭሪቲንግ ሆኑበት። ኢየሱስ ማው ኢየሱስ ማን ነው?
እና እሱ ጋር ፋይት ካደረጋችሁ በኋላ እሱ ጋር ፋይት ካደረጋችሁ በኋላ እነዚህ ሁለት ሰዎች ወደ ህይወት መጡ። ቢኮዝ እነዚህ ሁለት ሰዎች በሱርግ ማን ይመጡት? እነሱ ነው። ሰማይን ረገመ። በስልክ ደውሎ ብዙ ነገር አለ ሊያስፈራራህ ሞከረ። አንገትን ቆርጣለው። አዎ ለነብይ አይነገርም። ስማኝ ፕሮፌሰር ኢማጅ ኢየሱስ ጌታ ነው። በስልክ ደውሎ ሬሳ ከቤት ተጎትቶ ይወጣል የምትሆነው እንደዚህ እንደዚህ ነው ይላል። አስጨነቀ። አፍተር ዛት ባለቤትህ የሞተ ሰው ታያለች። አንተ በልም ምን እንደሚያፈን አጣቀም ሳምታይምስ እንደዚህ ተፈናል። እነሱ ነው። ጂን ካለህ በኋላ ለተምይ እና አሁን ያለበት ችግር ውስጥ ሁሉ የገባው በዚህ አብዱሬ ተብሎ በሚጠራው ሰው ነው። ከሱ በሚላክብ ፍላጻ እስቲላው ግን እስቲላው እኔ እንደዚህ ቆሜ እስቲላው እኔ እዚህ ቆሜ ያገለገልኩ እሱ ያገለገለ ነው ማየው። አሁን ያገለገለ ስቴጅ ላይ ነው ማየው። ሰጥቻለሁ እኮ ምድፍ ፍቃዱንም ሰጥቻለሁ ቸርቹንም ለቅ ይወጥቻለሁ። ያ ዛሬ ሮብ አይደለ? ሮብ እዛ አሁን ያለበት ስፍራ ውስጥ የፈውስ ፕሮግራም አለ። አዎ ሮብ ኃይለኛ ነው እንጂ ሮብ አሁን እኔ እዚህ ቆሜ ተነበየኩ እሱ እዛ እየተነበየ ነው። ኢየሱስ ደም ፋየር ካታየር ፕሮፌሰር ያለውት እኮ የእግዚአብሔር ቤቱስ ኢየሱስ ምናምን ብሎ ፕሪች ያደረገ ከጨለሙ ዓለም ታምራት ስለሚያደርግ ሰው ነው የነገርኩ ያለውት። ለሊት 9:09 ሰዓት ላይ መንፈሳዊ ዓለም ላይ ቤቱ ሲገባ ቤቱ ላይ እንደ ጉድጓድ ቆፍሮ እንደዚህ እንደ ጉድጓድ ተቆፍሮ አፒር የሚያደርግለት ክፉ ዓለም ላይ ያላጋን እንታለ ለሊት 9:09 ሰዓት ላይ እና ሁሉ ግዜ ነግራቸዋል። ቸርች ሲመጣ እኔ እኮ አልተኛም እስከ ለሊት 9 ሰዓት ድረስ አልተኛላቸዋል። ለሊት 9:09 ሰዓት ስጸልይ ነው መልክ ሲቀበለው ሙሉ ይላቸዋል። ለሊት 9 ሰዓት አው ግን ከኔ ጋር መጸልይ ግን አይችልም። ሁሉ ግዜ እንዴት ይችላል? ለምን እንደሆነ አይገባኝም። ሜጀር ቱ ማች ፓፓ ሁሉ ግዜ ለሊት 9 ሰዓት ሰዎች የፈለጉት ጥግ ድረስ መቀለድ ይችላሉ። ነገር ግን በእግዚአብሔር ህዝብ ላይ በኢየሱስ ስም ላይ ያስ ሜጀር ታራሃ ያባሲ ካካዛ እዛ ያሉ አማኞች አሉ። ማረማት እኮ ነው መታቀጨው። አዎ ወጣው እንደውላችሁ ቢኮስ አመመኝ ብሎ ከቸርች ሲወጣ ነው ማየው። አሜን አሜን። ሜጀር ታራባ ሀሳ ስማን አሙስ አርብለት ድንገት እሱ ይጠፋባቸዋል። ዲሳፒር ያደርጋል። አርብለት ዲሳፒር ሲያደርግ እነሱ ከተማው ውስጥ የሌለን ይመስላቸው። ነገር ግን መንፈሳዊ ዓለም ላይ አርብለት ሲሞታ ያዋለው። አሜን አሜን። አርብለት ሲሞታ ያዋለው እዛ ከተማ ላይ ይሄ ከሆነ በኋላ ስነግራቸው ይሄ አገልጋይ ማን ነው ብለው ብዙ አብያተ ክርስቲያኖች አሉ። አሁን አውርቼላቸዋለሁ ነው ማለት። ለአንድ እውነት እኮ አንድ ሰው ብቻ ነው የሚያስፈልገው። ኢየሱስ ሰማርያ ሲገባ አንድ ሴት ነው የተጠቀመው። ገባ፣ አመጣቸው። በቃ ማስታወቂያ አያስፈልግም እና ሰው ሁሉ እዛ ብዙ ናቸው። ይሄ ነቢይ ማን ነው አሉ። አይታወቅም አልኳቸው። እኔም አላውቀውም። እኔ አላየሁትማ በተለይ በዚህ በምና አላየሁትም። ከታዩት ውስጥ እኮ የለም ይሄ ነገር፣ አላየሁም። ስለዚህ የእኔ ነገር ልክ ሰውየው ሲሞት ነው የምነግርህ። ቸርች ሄዱና የእሱ ዘመዶች የአብዱሬ የሚገርም ነገር ነው የምነግርህ። ቆርቆሮ አለ አይደል የሚሰራ ቆርቆሮ እንዴ መንፈሱ ነው ለካ። በቃ ትክክለኛል። ቆርቆሮ ማታ ገቡና ገለጣጠሉት። በእውነት እንዳለ ገለጣጠሉትና ማን ይናገራቸዋል? ባዶ አደረጉት። ለካ በመንፈስ ነው እንደተሰራው። በክፉ መንፈስ ነው እና ተመስገን ብለህ ነበር። ለተመስገን ቸርቹን ሰጠው ብዬ ነበር ስሙንም ጭምር። አዎ ተመስገን ብዬ ተመስገን እዛ ነበር። የዛን ቀንም ነገር አቀዋለሁ ብያለሁ። ቸርቹን ለተመስገን ሰጥቻለሁ።
ጌታ እንዳለው ማለት ነው። በሰው ነው የሚያወራው ጌታ። አሜን አሜን። ስለዚህ ሰጠውትና ባለቤቱን ሰላም ቸርችን አሁን አርጊሳ ያለው ቸርች ኦሬዲ ካንተ ቁጥጥር ስር ውጭ ነው። ግን ንገረ ቸርችን ተመስገን ለሚባል ልጅ ስጠው እዛ ላለ ልጅ እንዴ ታቋርጥ ተመስገን ወጀር this is prophetic You are too much, Papa. ለተመስገን ስጠው። እሺ አሜን። በቃ ትክክል ነው። ለተመስገን ስጠው። ሁሉንም ጌታ ጠረሰው። አሜን ጠረሰው።